ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ወደ ሰዓቱ የስፖርት ዜናዎቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆያለሁ። ከጊኒ ጋር በምናደርገው ጨዋታ መከላከሉን ሳንዘነጋ አጥቅሰን እንጫወታለን ሲሉ የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ተናገሩ። የጊኒ ተጫዋቾችን እናከብራለን ያሉት አሰልጣኙ ግን አንፈራቸውም ሲሉ ነው የተናገሩት። ዋሊያዎቹ ዛሬ ምሽት የምድብ ማጣሪያ አራተኛ መርሃ ግብራቸውን ያከናውናሉ። ሀብታሙ ካሴ ጨዋታውን እንደሚከተለው ተመልክቶታል። የአፍሪካ እግር ኳስ ኮንፌዴሬሽን መስራች እግር ኳስ አብዝቶ የሚወደድባት ሀገር ኢትዮጵያ ዛሬም ብሔራዊ ቡድኗ በማጣሪያ ጨዋታዎች መቸገሩን ቀጥሏል። ከ34ኛ አፍሪካ ዋንጫ ውጭ የነበረው ዋሊያው በ35ኛ አፍሪካ ዋንጫ የመሳተፉ ጉዳይም አጣብቂኝ ውስጥ ገብቷል። በምድብ 8 ከዲሞክራቲክ ሪፐብሊክ ኦፍ ኮንጎም ከታንዛኒያና ከጊኒ ጋር የተደለደለው የኢትዮጵያ ብሔራዊ ቡድን ከሶስት ጨዋታዎች በሁለቱ ተሸንፎ በአንዱ አቻ ወጥቶ 6 ግቦች ተቆጥረውበት አንድ ብቻ አግብቶ በአንድ ነጥብ የምድቡ ግርጌ ላይ ነው። ብሔራዊ ቡድኑ ነጥብ ከማጣቱ ባሻገር የሜዳ ላይ እንቅስቃሴው ለነገ ጥሩነት ፍንጭ የማያሳይ መሆኑ በራሱም በቀቢጸ ተስፋ እንድንጓዝ የሚያደርግ ነው። የአገሪቱ እግር ኳስ ልማት ነገን ታሳቢ ያደረገ አይመስልም። በሰው ልማት፣ በታክቲክ ልማት፣ በቴክኒክ ልማት ሁሉ ችግሮች ያሉበት የእግር ኳስ ፌዴሬሽኑና የሚመለከተው መስሪያ ቤት መሰረታዊ ስራ ሲሰራ አይታይም። የዚያ ዶፍም የአገሪቱን ብሔራዊ ቡድን እየጎዳው ይገኛል። ብሔራዊ ቡድኑ በነጥብ ጨዋታ ለመጨረሻ ጊዜ ያሸነፈው 2014 ዓ.ም በነሐሴ ወር መጨረሻ ላይ ነው። በዚህ ሁኔታ ውስጥ ያለው ዋሊያው ለሞሮኮ የአፍሪካ ዋንጫ የማጣሪያ አራተኛ መርሃ ግብሩን ዛሬ ምሽት 4 ሰዓት ላይ ከጊኒ አቻው ጋር ይጫወታል። ከጨዋታው አስቀድሞ ጋዜጣዊ መግለጫ የሰጡት የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ የባለፈው ስህተታችንን አንደግምም ብለዋል። ለመጨረሻ ጊዜም በተጫወትነው ጨዋታም 4-1 በሆነ ውጤት ተሸንፈናል። ያ በዛሬው ጨዋታም ይደገማል ማለት አይደለም፣ ይህ እግር ኳስ ነው። አንዳንድ ጊዜም እንደዚህ አይነት ነገሮች ይፈጠራሉ። ችግሮቻችንን አውቀናል። ችግሮችን ለመቅረፍ በደንብ መስራት እንደሚጠበቅብንም ተረድተናል። ጨዋታውን ለመቆጣጠር እንሞክራለን። በዛሬ ምሽቱ መርሃ ግብር ስለ ጨዋታው ታክቲክ የተጠየቁት አሰልጣኝ ገብረመድህን የጊኒን ብሔራዊ ቡድን እናከብራለን እንጂ አንፈራም ሲሉ ነው የተናገሩት። የቡድኔን የጨዋታ ታክቲክ በተመለከተም ዝርዝር መረጃም መስጠት አልፈልግም። እንደ አጠቃላይ በጨዋታው ለማሳየት እንሞክራለን። የሆነ ችግር እንዳለብን አውቃለሁ። የጊኒን ብሔራዊ ቡድን እናከብራለን፣ ነገር ግን አንፈራም። ነገ ሌላ ቀን ነው። ጨዋታውን ተቆጣጥሮ ለመጫወት እንሞክራለን። ጊኒዎች በዓለም አቀፍ ደረጃም ከ300 በላይ ተጫዋቾች አላቸውም። ጨዋታን መቀየር የሚችሉም ልምድ ያላቸውም በታክቲክ ረገድ ጥሩ የሆኑ ተጫዋቾች አሏቸውም። እነዚህ ልምድ ያላቸው ተጫዋቾች ከሀገር ውስጥ ሊግ ከተሰባሰቡት ጋር ነው የሚጫወቱት። እግር ኳስ የግል ስፖርት አይደለም። አንዳንድ ጊዜም የሚፈጠር ነገር አለም። ትልቅ ቡድኖች በብዙ የጎል ልዩነት ሲሸነፉም ተመልክተን እናውቃለን። በዛሬ ምሽቱ መርሃ ግብር ቡድኔ የማጥቃት ጨዋታ ላይ መሰረቱን ያደርጋል ሲሉም ገልጿል። በሁሉ ነገር እንጠነቀቃለን። ከቦርሻ ዶርትመንድ ጭምር የመጡም በጣም ልምድ ያላቸው ተጫዋቾች አሉ። እንደነዚህ አይነት ተጫዋቾች ቡድናቸውን ያጠናክራሉ። አሁን የተለየ ነው። ቀድመን አይተናቸዋል። ከዚህ ቀደም እንደነበረው አንሆንም። ከዚህ ጨዋታም በቻልነው አቅም ነጥብ ማግኘት እንፈልጋለን። አንፈራም። ማጥቃት ላይ መሰረት ያደረገ ጨዋታ እንጫወታለን። በምናጠቃበት ጊዜ ደግሞ መከላከልን አንዘነጋም። የኢትዮጵያ ብሔራዊ ቡድን በሁሉም መርሃ ግብሮች ባደረጋቸው ያለፉት 20 ጨዋታዎች 9ኙን ተሸንፏል። 7ቱን በአቻ ሲያጠናቅቅ 4ቱን ደግሞ በአሸናፊነት ፈጽሟል። ከአራቱ 3ቱ በወዳጅነት ጨዋታዎች የተገኙ ድሎች ናቸው። በአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን በአቢጃን የጊኒያቸውን የሚገጥምበትን ጨዋታ ከምሽት 4 ሰዓት ጀምሮ በኢቲቪ መዝናኛ በቀጥታ እንደምናስተላልፍ በዚህ አጋጣሚ ለመግለጽ እንወዳለን። ከዚሁ ምድብ አስቀድሞ በተደረገ ጨዋታ ዲሞክራቲክ ሪፐብሊክ ኮንጎ ከሜዳ ውጪ ታንዛኒያን 2-0 በሆነ ውጤት በማሸነፍ ነጥቧን 12 አድርሳ ወደ አፍሪካ ዋንጫው ማለፏን ያረጋገጠች ሀገር ሆናለች። ወደ ሌሎች ዜናዎቻችን እናልፋለን።
የ2017 ዓመተ ምህረት የህፃናት ውድድርና ሌሎችን ለመርዳት ሩጣለው ዘመቻ በይፋ ተከፈተ። የ2017 ሶፊማል ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ሩጫ ለ24ኛ ጊዜ ዳር 8 ይካሄዳል። 50 ሺህ ተወዳዳሪዎችም በውድድሩ እንደሚሳተፉ ታላቁ ሩጫ በኢትዮጵያ አስታውቋል። ከ2006 ዓመተ ምህረት ጀምሮ የተካሄደ ያለው የህፃናት ውድድር ዳር 7 የተመጣጠነ ምግብ ለሁሉም ህፃናት በሚል መሪ ቃል 3500 ህፃናትን በማሳተፍ እንደሚደረግ የታላቁ ሩጫ በኢትዮጵያ ስራ አስኪያጅ ዳግማዊ ታማረ ለኢትዮጵያ ቴሌቪዥን ተናግረዋል። በ2001 ነው ታላቁ ሩጫ የጀመረው። ከአምስት ዓመት በኋላ በ2006 የልጆቹን ውድድር ጀመርን። ሶዳት እድሜያቸው ከ11 ዓመት በታች የሆነ ልጆች 10 ኪሎ ሜትሩ መሮጥ ለማይችሉት ቅዳሜ 3500 የሚሆኑ ልጆች በዘንድሮ 3500 ነው ለሚሆኑ ልጆች በየእድሜያቸው ተከፋፍሎ የዚህ የታላቁ ሩጫ ዊኬንድ አካል እንዲሆኑ ነው ያደረግነው። በቅልቡ በዓለም አትሌቲክስ የሌቭል ደረጃ የሰጠው ታላቁ ሩጫ ውድድር በተጨማሪ ለመርዳት ሩጣለሁ በሚል መርህ ባለፉት ዓመታት ከ38 ሚሊዮን ብር በላይ ድጋፍ ማድረጉንም ዳግማዊ ታማረ አያይዘው ገልጸዋል። ዛሬ 37 ሚሊዮን ብር በላይ ሰብስበን ሰጥተናል። ስለዚህ ውድድሩን ብዙ ጥቅም ቢኖረው ደስ ይለናል። ቢኮዝ በጣም ትልቅ ነው። ከዚህም በላይ ብዙ ነገር አለው። እኛ ግን በበኩላችን እነዚህን ደግሞ እንደግፍ ብለን ነው። ለዛ በዘንድሮ ዓመት ማየት ይሄ አይነ ስውራን ነው የምንደግፈው። አንደኛው ድርጅት ሲወለዱ ማየት ማይችሉ ልጆች ነው። አንደኛው ግን ከተወለዱ በኋላ ትልቅ ሆኖ ማለት ማይችሉ ሰዎችን ነው የሚደግፈው። አንዱ አረጋውያንን ነው። ለዛም ነው እነ ያየሽን እና ትግስትን የወርቅ ሜዳሊያ የእውነት ከልብ ነው ኢንስፓየር ያደረጉን። ለእኔ በበኩሌ አምሹር ለብዙ ኢትዮጵያዊም እና የእነሱንም ማሸነፍና ይሄኛውም እኛ ዘንድሮ የምናግዛቸውም ሲገጣጠም በዛም ነው እነሱን የጠራ። በ2017 ታላቁ ሩጫ በኢትዮጵያ ለመሳተፍ ከ13 ሀገራት ተውጣጡ ከ200 በላይ የውጭ ሀገር ዜጎች መመዝገባቸውንም ዳግማዊ ታማረ ተናግረዋል። ዘገባው የባልደረባችን ተመስገን አለባቸው ነው። የአፍሪካ የጠረጴዛ ቴኒስ ፌዴሬሽን ጠቅላላ ጉባኤና ፕሬዚዳንታዊ ምርጫ በዛሬው ዕለት ተከናውኗል። በኢትዮጵያ አስተናጋጅነት በአፍሪካ ኢኮኖሚ ኮሚሽን አዳራሽ በተከናወነው ጠቅላላ ጉባኤ ለቀጣይ 4 ዓመታት የሀገሪቱን ጠረጴዛ ቴኒስ ፌዴሬሽን የሚመራ አዲስ አመራር ስለመመረጡም ዘግቧል። በዚህ መሰረት ከዚህ ቀደም የፌዴሬሽኑ ፕሬዚዳንት በመሆን ያገለገሉት ግብፃዊ ካሊድ አልሳይንን በመተካት በናይጄሪያዊ ዋይድ ኦሾዲ መመረጣቸው ታውቋል። የሀገሪቱ ጠረጴዛ ቴኒስ ፌዴሬሽን ከዚህ በተጨማሪ በዓለም አቀፍ ደረጃ አፍሪካን የሚወክሉ የቦርድ አባላትንም በዛሬው ስብሰባቸው መምረጣቸው ተሰምቷል። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽንን በማገልገል ላይ የሚገኙት አቶ ተስፋዬ ብዛኔ በምስራቅ አፍሪካ ሪጅን ደረጃ የሚዲያና የፐብሊክ ዘርፍ ምክትል ፕሬዚዳንት ሆነው መመረጣቸውም ተገልጿል። በዛሬው ጠቅላላ ጉባኤና ፕሬዚዳንታዊ ምርጫ ላይ በክብር እንግድነት የተገኙት የኢፌዴሪ ባህልና ስፖርት ሚኒስትር ሸዊ ሻንካ አፍሪካ በሀጉራ የሚገኙ በርካታ ወጣቶችን በመጠቀም ስፖርቱን ሊያሳድጉ እንደሚገባም ሀሳባቸውን ሰጥተዋል። Africa has the youngest population in the world with more than አፍሪካ እድሜያቸው ከ35 እስከ 52 ድረስ የሚገኙ ከ400 ሚሊዮን በላይ ወጣቶች የሚገኙባት አህጉር ናት። ከግማሽ በላዩ የኢትዮጵያ ሕዝብም ወጣት ነው። የአፍሪካን የጠረጴዛ ቴኒስ ለማሳደግ ይህ ወርቃማ አጋጣሚ ይመስለኛል። የኛ መንግስትም ስፖርቱን ለማሳደግ ቁርጠኛ መሆኑን ለማሳወቅ እወዳለሁ። ኢትዮጵያ የ2024ቱን የአፍሪካ የዋቂዎች የጠረጴዛ ቴኒስ ሻምፒዮና ካሳለፍነው ቅዳሜ ጀምሮ በማስተናገድ ላይ መሆኗ የሚታወስ ነው። ዘገባው የባልደረባችን አብርሃም ተስፋዬ ነው።